ወደ ህብረተሰቡ ሲቀላቀሉ ወጣቱ ወደ ጥፋት እንዳይሄድ የማስተማር ስራ እንደሚሰሩ በባህር ዳር ከተማ የተሃድሶ ስልጠና ያጠናቀቁ ወጣቶች ተናገሩ። የተሃድሶ ሰልጣኞች የጸጥታ አካላትን በማገዝ ለክልሉ ሰላም መስራት እንደሚገባቸውም የሰሜን ምዕራብ እዝ የሚዲያና ህዝብ ግንኙነት ኃላፊና የኮማንድ ፖስት ተወካይ ሌተናል ኮሎኔል ዳዊት እንዳላሳሰቡ ሰላማዊት ነጋ። በአማራ ክልል ከተፈጠረው የጸጥታ ችግር ጋር ተያይዞ በተለያየ ጊዜ ተጠርጣሪዎች መያዛቸውና የተሃድሶ ስልጠና ወስደው ወደ ማህበረሰቡ በመቀላቀል ስለ ሰላም እንዲያስተምሩ ይደረጋል። የባህር ዳር ማረሚያ ቤት ለ7ኛ ጊዜ የተሃድሶ ሰልጣኞችን አስመርቋል። በተሃድሶ ስልጠናው በግጭቱ በክልሉ የደረሰውን ጉዳትና ስለ ሰላም አስፈላጊነት ትምህርት መውሰዳቸውን ሰልጣኞች ተናግረዋል። ከልማትም ከምንም በሰላም እጦት ወደ ኋላ ቀርተናል። ብዙ ሰዎች የጥቃቱ ሰለባ ሆነዋል። ስለ ሰላም ምንነት በደንብ እናውቃለንም። አሁንም ደግሞ በበለጠ በአመራሮቻችን በተሰጠን እንትን ምርጥ የሰላም ምንነትን ተረድተናል። ወደ ማህበረሰቡ ሲቀላቀሉ የሰላምን አስፈላጊነት ለህብረተሰቡ እንደሚያስተምሩም ተናግረዋል። ነገ ወደ ማህበረሰቡ ገብተን ስለ ሰላም ማስተማር፣ ስለ ሰላም መዘመር አለብን። ብዙ ነገር ተምረን ወጥተናል። ሰውም ነገ እናስተምራለን። አስፈላጊነቱን ማህበረሰባችንም ሁሉም መረዳት አለበት። ሰላም እጦት እኛ ብቻ አይደለም፣ ሀገር ብቻ አይደለም፣ ህጻናት ልጆቻችንም በጣም ይጎዳሉ። ፐርሰናሊ የመንግስትም ተቋም የግለሰብም ጉዳት አለው። ይሄ ጉዳት እንዳይመጣ ከማህበረሰቡ ጋር እኛ ከመሰነዱ የወሰድነውን ጭብጥ ሀሳብ ለማህበረሰቡ በማስተማር ሰላም ምን ያክል አስፈላጊ መሆኑን በማስተማር ለወደፊቱ ካለፈው ስህተት ተምሮ ማንኛውም ማህበረሰብ ለሰላም ያለው ሚና እንዲጫወት እናስተምራለን። የሰሜን ምዕራብ እዝ የሚዲያና ህዝብ ግንኙነት ኃላፊና የኮማንድ ፖስት ተወካይ ሌተናል ኮሎኔል ዳዊት እንዳለ ስለ ሰላም ሁሉም ህብረተሰብ መስራት አለበት ብለዋል። እናንተ ተጠርጥራችሁ ስትያዙ ብዙሃኑን ለማዳን ህዝብን ለማዳን ሲባል የሚደረግ ነገር እንደሆነ ማወቅና ማመን ያስፈልጋል። ምክንያቱም ግርግር ቦታ የተገኘ ሰው ይያዛል፣ ይጣራል። ወንጀል ከሌለበት፣ ችግር ከሌለበት ልክ እንደዛሬው ታድሶ ኮርሱን ይወስድና ይወጣል ማለት ነው። ክልሉ የሚታወቅበት የቱሪዝም እንቅስቃሴ ሙሉ ለሙሉ ቆሟል። ሰላም ባለመኖሩ ከየወረዳዎቹ እናቶች መጥተው ሆስፒታል ላይ መውለድ አልቻሉም። ታማሚዎች መጥተው ሪፈር ማግኘት አልቻሉም። ህክምና ማግኘት አልቻሉም። መንቀሳቀስ አልቻለም። ራሱ ስለ ሰላም ማሰብ አለበት። ከዛ ቤተሰቦቹ ላይ ሰላም መስራት አለበት፣ መፍጠር አለበት። አካባቢ ላይ እያለ ይሄዳል። ከዛ ማህበረሰብ ውስጥ እንደዛ እያለ ነው ሰላም እየሰፋ የሀገር ሰላም የሚረጋገጠው። የተሃድሶ ሰልጣኞች ወደ ህብረተሰቡ ሲቀላቀሉ የሰላምን አስፈላጊነት ማሳወቅ እንዲሁም በማወቅ የሚሆን ባለማወቅ ወደ ጫካ የገቡ ግለሰቦችም መንግስት በዘረጋው የሰላም መንገድ እንዲመጡ በማድረግ የጸጥታ አካሉን መደገፍ እንደሚገባቸው አሳስበዋል። ማህበረሰቡን በማስተማር የሰላም ግንዛቤው እንዲያድግ የማድረግ ነገር ከእናንተ ይጠበቃል። ይሄ ብቻ አይደለም፣ በግጭቱ ላይ ተሳታፊ የሆኑ ሰዎች አሉ፣ በማወቅም ባለማወቅም። ስለዚህ እነዚህ አካላት ራሳቸው ወደ ሰላማዊ መንገድ እንዲመጡ ማድረግ፣ ማግባባት፣ መምከር። ከሰላም የተሻለ አማራጭ የለም። ስለዚህ ወደ ማህበረሰቡ ገብታችሁ ማህበረሰቡን ማንቃት፣ ስለ ሰላም መስበክ ያስፈልጋል። የሰላም ዘብ መሆን አለባችሁ። መንግስትን፣ የጸጥታ አካሉን ማገዝ ይጠበቅባችኋል። አሁን በአማራ ክልል ያለው አንጻራዊ ሰላም መልካም ነው። በተለያየ አቅጣጫዎች ላይ እንደምትሰሙት አንጻራዊ ሰላሙ ጥሩ ነው። ይህን አንጻራዊ ሰላም ለማስቀጠል የእናንተ ሚና ደግሞ ወሳኝ ነው።